ሰላም ጤና ቴክኖሎጂ ኢንስቲትዩት ቤተሰቦች እንዴት ናችሁ ዛሬ በአዲስ ቪዲዮ መጥቻ አለው ክፍል አምስት ነው የምናየው በጣም አስፈላጊ እና በጣም ለሁሉም ላ የሚገባ ቪዲዮ ነው ቪዲዮ ለሌሎችም እንዲደረስ ላይክ ሼር ማድረግ እንዳትረሱ ስለምትከታተሉ እናመሰግናለን አሁን ወደ ትምህርቱ እንሄዳለን ተከታተሉን ጥያቄ ካላችሁ ኮሜንት ላይ አስቀምጡልን አንዳንድ ተከታዮቻችን በስልክም ቴክስት ታረጉልን የነበራችሁ አላችሁ ስለዚህ ጥያቄ ካላችሁ ኮሜንት ላይ አስቀምጡልን በኮሜንት ጥያቄዎችን እንመልሳለን ተከታተሉ ወደ ቪዲዮ ክላስ ሞጁል ፋ ወይም ደግሞ ክፍል አምስት ነው ለህንፃ ኤሌክትሪክ ስራ የሚያስፈልጉ እቃዎችና ደንቦች ወይም ደግሞ ኤሌክትሪካል ማቴሪያል የሚለው ማለት ስታንዳርድ ማለት ነው ስለዚህ የትኛውም ሀገር ስራዎችን ሲሰራ የራሱ ደንቦች አሉ ከኢንተርናሽናል ህጎች የተወሰደ እያንዳንዱ ሀገሮች ደንቦች አሉ ማለት ነው የኛ ሀገርም ልክ እንደ ሀገሮች የኢትዮጵያ ቢልድ ኮድ ስታንዳርድ የሚባል ቮሊም ቴን የሚባለው መጻፍ ምናልባት ካያችሁ እሱ አለ ስለዚህ በእሱ መሰረት እያንዳንዱ የሚያስፈልጉ እቃዎችን ብቻ ሳይሆን ከለር ኮዳቸው ምን መምሰል አለበት እንደገና ደግሞ ብሬከር ሴሊክት ስናደረግ በምን መልኩ ሴሊክት እናደረጋለን ሲቀጥል ደግሞ ዋየር ሳይዝ እንዴት ነው ሲሊክት የምናደረገው የሚለው ነው እዚህ ጋር እንደምታዩት ገመዶች አሉ ዲስትሪቢሽን ቦርድ አለ እዚህ ጋር ዋይሮች አሉ እዚህ ጋር ጃክሽን ቦክስ ይቅርታ ዲስትሪቢሽን ቦርድ አለ እነዚህ ጃክሽን ቦክሶች ናቸው እዚህ ጋር እንደምታዩት እነዚህ ኬብሎች አሉ እዚህ ጋር ደግሞ ኮንዱዊቶች አሉ ይሄ ፊውዝ አለ እነዚህ ሰርኪዩት ብሬከሮች አሉ እና እነዚህ ነገሮች ስንመርጥ በምን መልኩ እንመርጣለን ፕላስ ደግሞ የሚያስፈልጉን ምን ምን አይነት እቃዎች ናቸው የሚሉትን ነገር በዝርዝር እና ያለን ማለት ነው ስለዚህ በዚህ እንትን ውስጥ ነው የኢትዮጵያ ህንፃ ኮድ መመሪያ ወይም ኢቢሲኤስ ኢትዮጵያ ቢልድ ኮድ ስታንዳርድ ላይ ብዙ ደንቦች ና መመሪያዎች የተዘረዘሩ ሲሆን በኤሌክትሪክ መስመር ዝርጋታው ዘርፍ ደግሞ የኤሌክትሪክ ገመድ ቀለም ደንብ ያ ማለትም ማለት ነው ራሱን የቻለ የግንባታው ስታንዳርድ አለ የሳኒተሪው አለ የማንኛውም በቃ አጠቃላይ ቢውልዲንግ ላይ ያሉ ስራዎች ሲሰሩ ስታንዳርድ አላቸው ማለት ነው ስለዚህ ብዙ ጊዜ ካያችሁ የኤሌክትሪክ እንትኖ ስታንዳርዱን ሳይጠብቅ ዝም ብሎ ስለሚሰራ ብዙ ጊዜ አደጋ ይደርሳል ማለት ነው ኢመርጀንሲ ብዙ ጊዜ ንብረት ላይ እና ሰው ላይ አደጋ የሚደርሰው በዚህ ምክንያት ነው ብዙ ጊዜ እና ከብሬከሮች እና ላይ በትክክል ሴሌክት ካልተደረገ የህንፃው ሎድ በስነስርት ካልኩሌት ካልተደረገ እንደዚህ አይነት ነገሮች ሀፕን ያደርጋሉ ማለት ነው ስለዚህ በዚህ ስር እያንዳንዱን ነገር እናያለን ማለት ነው ኤሌክትሪክ ነክ የሆኑ ነገሮችን ብቻ ስለዚህ በዚህ ሞጁ የምናቸው ነጥቦች ምንም ናቸው አንደኛ የኤሌክትሪክ ገመድ መጠንና ቀለም ደንብ ነው አንደኛ ሳይዙ ምን መሆን አለበት የሚል ነው ሲቀጥል ደግሞ ቀለሙስ ምን መምሰል አለበት የሚለውን ነገር ማለት ስታንዳርዱን ጨምሮ ማለት ነው ለምሳሌ የገመድ መጠን ወይ ደግሞ የኬብል መጠን እኛ ስለፈለግ ብቻ በፈለግነው ቁጥር ላናገኝ ይችላለን ምክንያቱም ስታንዳርድ አላቸው ሲመረቱ ማለት ነው ስለዚህ በሱ መልኩ ነው እንትን የምንለው ማለት ነው ሁለተኛ ላይ የብሬከር እና የፊዩዝ መጠን ነው የሚለው ሰርኪት ብሬከር ና ፊዩዝም ከረንት ሬቲንግ መጠናቸው ስታንዳርድ አለው እሱን እናያለን ማለት ነው ሶስተኛ ላይ ወይ ደግሞ ሀመር ውሃ የኤሌክትሪክ ኮንዱት መጠን ወይ ደግሞ ኤሌክትሪካል ኮንዱት ሳይዝ ነው የሚለው እሱንም ግዴታ አንድ ሰው ወደ ስራው ሲገባ እቃዎችን ስታንዳርዳቸውን ጨምሮ ማወቅ አለበት ለመግዛትም ይህን ያህል ብሎ ወይ ደግሞ ባለዚህ ብሎ ለመግዛት ግዴታ እቃዎችን በደንብ ማወቅ መቻል አለበት ማለት ነው መለይ ደግሞ ዲስትሪቢሽን ቦርድ ወይም ደግሞ እና ጃክሽን ቦክስ ነው የሚለው የጃክሽን ቦክስ መጠኖችን እናያለን ሰላይ ኤሌክትሪክ ገመድና ብሬከር መጠን አመራረጥ ነው የሚለው ይሄ በጣም ቤዚክ ነገር ነው የኤሌክትሪክ ገመድ ና ሰርኪቱ ብሬከሮችን ሳይዝ እናደርጋለን እንዴት በመጠናቸው ከሎዱ ጋር ተመጣጣኝ የሆኑ ብሬከሮችንና ና ዋይር ሳይዞችን እንዴት እንመርጣለን ነው ቁም ነገሩ ስለዚህ እዚህ ጋር ነው ለምሳሌ ሎዱ ትልቅ ኖ ትንሽ ገመድ መርጠን ብሬከራችን ደግሞ ትልቅ ቢሆ ምድር የሚሆነው ገመዱ ይቀልጣል ማለት ነው በሚቀልጥ ጊዜ ደግሞ ፋይር ሊፈጠር ይችላል ፎር ኤግዛምፕል ገመዱ ጥሩ ሳይዙ ከሎዱ ጋር ተመጣጣኝ ሆኖ ብሬከሩ ቢያንስ ብሬከራችን እየመለሰ መጠቀም አንችልም ማለት ነው ሌላ ጊዜ ደግሞ ገመዱና ሎዱ ተመሳሳይ ሳይዝ ሆኖ ነገር ግን ብሬከራችን በጣም ትልቅ ቢሆን ሾርት በሚፈጠር ጊዜ ወይ አንዳንድ ፕሮብለሞች በሚፈጠሩ ጊዜ ደግሞ ብሬከራችን ቶሎ ትሪፕ ላይ ያደረግልን ይችላል ማለት ነው ስለዚህ በዚህ መልኩ የተለያዩ ፕሮብለሞች ይኖራሉ ማለት ነው እና በዚህ ምክንያት በትክክል ሳይዝ ካልተደረገ ለንብረት ላይ የምሆነ ሰው ላይ አደጋ ያደርሳል በምንፈልገው መልኩም ደግሞ መጠቀም አንችልም ማለት ነው ሲቀጥል ደግሞ ያበላሽብናል ማለት ነው እና ይሄ በጣም መሰረታዊ ነገር ነው ማለት ነው ረ ወይም ደግሞ የመጨረሻው ምድነው የኤሌክትሪክ አክሰሰሪዎች እና ከመሬት ያላቸው ከፍታ ነው የሚለው ለምሳሌ ስዊች እነ ሶኬት እነ ዲስትሪቢሽን ቦርድ እያንዳንዱ የምንገጥመው ነገር ከመሬት ከፍተው ያህል መሆን አለበት የሚለውን ነገር የምናይበት ነው በጣም በጣም ወሳኝ ሞጁል ነው ስለዚህ እያንዳንዱ ነገር በግልጽ እናያለን ተከታተሉ እሺ አንድ በአንድ ስናይ የመጀመሪያው የኤሌክትሪክ ገመድ ቀለም እና መጠን ነሚለው መጠኑ ስታንዳርዱ ምን ይመስላል የሚለው ስለዚህ ኤሌክትሪክ ገመዶችን ቀለማቸውን መሰረት በማድረግ ለተለያዩ ዝርጋት አይነቶች ማዋል አስፈላጊ ነው ይላል በዘፈቀደ አይዘረጉም ነው ልክ ነው ምንድን ነው ምክንያቱም ለሜንቴናንስ ያስቸግራሉ። ለምሳሌ ኒውትራል ፌዝ እንዲሁም ፕሮጀክቲቭ እርዝ የምንለውን ነገር በደንብ መለየት ካልቻልን ትንሽ ያስቸግረናልትንሽ ትንሽ ሰውን በደንብ ነው የሚያስቸግረው ምክንያቱም ብዙ ጊዜ ካያችሁ አንዳንድ ሰዎች የሰራው ባለሙያ ብቻ ነው ጥገና የሚሰራው ምናምን የሚሉት ብዙ ጊዜ የከለር ችግር ስላለ ነው በእኛ ሀገር ማለት ነው ከለር ኮዱ ግን በትክክል ከተሰራ ማንም ሰው አይቶ በቀላሉ መረዳት ይችላል ማለት ነው ያም ሆኖ ግን በከለር ባይሰራ ያለፋል ትንሽ ስለሚያስለፋ ነው እንጂ ሊያደክም አድካሚ ሊሆን ይችላል እንጂ መለየት አይችሉም ማለት አይደለም ግን ምንድነው በከለር ኮዱ አማካኝነት መሰራት አለበት ማለት ነው እኛ ሀገር ላይ ያው ቸልተኝነቱ ስለሚበዛ ነው እንጂ ስታንዳርዱን ካልጠበቀ ያው እንዲጠቀሙ የገነባው ሰው እንዲጠቀመው አይፈቀድለትም ማለት ነው ስለዚህ ምንድ ነው እነዚህን ነገሮች እናያለን ማለት ነው ያው እንግዲህ ገመድ ስንጠቀም ለነጠላ ፌዝ እሳት ወይ ደግሞ ለባለ ፌዝ እሳት የምንጠቀማቸውን እናያለን ነው የሚለው ያ ማለት ለነጠላ ፌዝ ና ለባለሶስት ፌዝ የተለያዩ ናቸው ስለዚህ በዚህ ጊዜ ምን አይነት እንት እንጠቀማለን የሚለው ማለት ነው የመጀመሪያው የኤሌክትሪክ ገመድ ቀለም መመሪያ ወይም ደግሞ ኤሌክትሪካል ዋር ኦር ኬብል ኮድ ብሎ የመጀመሪያው ምድ የሚሆነው ነጠላ ፌዝ ወይም ደግሞ ሲንግል ፌዝ የምንለው ማለት ያው ፌዝ በሚለውም በተለምዶ ሰዓት ያው በሚ አብዛኛው ሰው በሚረዳው መልኩ ወደ አማረኛ ስንቀይረው በሱ አብዛኛው ሰው የሚረዳውን ለማለት ያህል ነው ምናልባት ቃሉ በትክክል ላይ ገልጸው ይችላል በዚህ ይቅርታ ዙሮ ዝሮ ግን ነው ነጠላ ፌዝ ወይም ደግሞ ሲንግል ፌዝ የምንለው ምን አይነት ከለሮች እንጠቀማለን ለስሪ ፌዝስ ምን አይነት እንጠቀማለን ነው የሚለው ፎር ኤግዛምፕል እዚህ ሲንግል ፌዝ በሚሆን ጊዜ ምንድን ነው እሳት ወይም ደግሞ ፌዝ የምንለው ምንም እንጠቀማለን ቀይ እዚጋ የምታዩት ቀይ ነው ቢጫ ው ሰማያዊ ከነዚህ ከሶስቱ ገመዶች አንዱን መጠቀም እንችላለን ማለት ነው ቀይ ቢጫ ሰማያዊ ከሶስቱ አንዱን በእኛ ሀገር ስታንዳርድ መሰረት መጠቀም እንችላለን ማለት ነው ስለዚህ ሁለተኛው ደግሞ ለውሃ የምንለው ያው ኒውትራሉን ማለት ነው ብዙ ጊዜ በተለምዶ ውሃ ስለምንለው ነው ስለዚህ ለኒውትራሉ ደግሞ እንጠቀማለን ማለት ጥቁር ወይም ደግሞ ብላክ እንጠቀማለን ማለት ነው ብላክ ከለር እንጠቀማለን ማለት ነው ብዙ ጊዜ የውጮቹ ለኒውትራል ሰማያዊ የሚጠቀሙ አሉ ከኛ ሀገር ጋር የሚለያዩ አሉ ፈጽሞ እና እኛ ሀገር ላይም አንዳንዴ ሲታይ ምንድ ነው ወይ ወጥ በተመሳሳይ ገመድ በሁለት አይነት ገመድ ወይ ደግሞ ወጥ በሆነ በአንድ አይነት ገመድ ምናም የሚሰሩ ስራዎች አሉ ና ይሄ ፈጽሞ ልክ አደለም ማለት ነው ዘንድ ለግራንድ ግራንድ ወይ ደግሞ እርዚንግ የምንለው ፕሮቴክቲቭ እርዝ የምንለው ደግሞ ምንድ አረንጓዴ በቢጫ ማለት ነው ይህ ማለት ግሪን ኤንድ የሎ የምንለው ማለት ነው ግሪን ኤንድ የሎ ስትራይፕ የምንለው ነው ስለዚህ አረንጓዴ በቢጫ እንጠቀማለን ማለት ነው አረንጓዴ በቢጫ እንጠቀማለን ማለት ነው ሌላኛው ባለሶስት ፌዝ ወይም ደግሞ ስሪ ፌዝ ሲሆን ምን እንጠቀማለን የሚል ነው ስለዚህ ስሪ ፌዝ በሚሆን ጊዜ እንግዲህ እዚጋ እንደምታዩት አራት ወይም አምስት የተለያዩ ቀለም ያላቸው ገምዶች አሉት ነው የሚለው አራት የሚሆነው ለምሳሌ ምን ሲሆን ነው ማለት ነው ሶስቱ ፌዞች እና አንዱ ፕሮቴክቲቭ አርዝ ሲሆን ነው አምስት የሚሆነው ደግሞ ኒውትራል ሲጨመር ነው ማለት ነው ስለዚህ በዚህ ጊዜ አምስት ወይ አራት ሊሆኑ ይችላሉ ማለት ነው እሺ በዚህ መሰረት ሶስቱ ሳቶች ወይም ደግሞ አርስቲ የምንላቸው ወይም ደግሞ አር ወይ ቢ ልንለው እንችላለን በቀላሉ ስለዚህ አር ማለት ሬድ አንደኛው ሬድ ይሆናል ሌላኛው የሎ ወይም ቢጫ ይሆናል ሶስተኛው ደግሞ ሶስቱ ፌዞቹ ሰማያዊ ወይም ደግሞ ብሉ የምንለ ይሆናል ማለት ነው ስለዚህ ይህን ሶስቱን አይነት ወይም ደግሞ ሶስቱን ገመዶች እንጠቀማለን ማለት ነው ሲንግል ፌስ ሲሆን ከሶስቱ አንዱ ነው የምንጠቀመው በዚህ ጊዜ ግን ሶስቱን እንጠቀማለን ማለት ነው እንደገና ውሃ ወይም ደግሞ ኒውትራል የምንለው ተመሳሳይ በተመሳሳይ ሁኔታ ብላክ ይሆናል ማለት ነው ግራውንድ ወይም ይሄ ደግሞ ምን ይሆናል አረንጓዴ በቢጫ የምንለው ራሱን እንደተጠበቀ ይሆናል ማለት ነው እንደተጠበቀ ሆኖ በዚህ መልኩ እንጠቀማለን ማለት ነው ለስሪፌዝ በሚሆን ጊዜ ስለዚህ ይሄ ከየትም አደለም የመጣው በነገራችን ላይ የኢትዮጵያ ቢልዲንግ ኮድ ስታንዳርድ የሚለው ፋይፍ ላይ እንትን ማለት እዚህ ላይ ብናይ ለምሳሌ ይሄ እንደምታዩት ነው ቻፕተር ፎር ነው ኮንዳክተር የሚል ለር ፍ ኮንዳክተር ይላል ለዚ እንደምታዩት ከለር ኦፍ ኮንዳክተር ይላል ስለዚህ በዚህ መሰረት ዚ ጋር ስንመጣ ለምሳሌ ው ከለር አይደንቲፊኬሽን ኦፍ ኮርስ ኦፍ ፍሌክሲብል ኬብል ኦር ኮርድ የሚለው ፍሌክሲብል ያው ለቢውዲንግ ፍሌክሲብል አደለም የምንጠቀመው ሪጅድ ነው ስለዚህ ይህን አደለም የምናየው ሪጅድ ነው የምንጠቀመው ስለዚህ ይው ለር ይደንቲኬሽን ነን ፍሌክሲብል ማለት ሪጅድ እንደማለት ነው ንድ ቤር ኮንዳክተር ፎር ፊክስድ ዋይሪንግ ነው የሚለው ስለዚህ እዚጋ እንደምታዩት ይው ፕሮቴክቲቭ ኦር ኢንክሉዲንግ ኤርዚንግ ኮንዳክተር ነው የሚለው ስለዚህ ግሪን ኤንድ የሎ ነው የሚለው ፕሮቴክቲቭ ማለት ያው ግራውንድ ያልኩት ማለት ነው ቅድም ስለዚህ ፌዝ ኦፍ ኤሲ ሲንግል ፌዝ ነው የሚለው ሲንግል ፌዝ ሰርኪት ሲሆን ሬድ የሎ ኦር ብሉ ልንጠቀም እንችላለን ማለት ነው እንደገና ኒውትራል ኦፍ ኤሲ ሲንግል ኦር ስሪ ፌስ ሰርኪት ነው ለኒውትራል ደግሞ ብላክ እንጠቀማለን ማለት ነው ከዛ ውጭ አር ዋይ ቢ ወይ ደግሞ አር ኤስ ቲ የምንለው ደግሞ ሶስቱ ፌስ ሲሆኑ ደግሞ ሪድ የሎ እና ብሉ እንጠቀማለን ማለት ነው ከዚህ በታች ያሉት ይው ከዚህ ወደታች ያሉት ለንትን ነው ዲሲ ነው የሚለው እኛ ግን የቢውልዲንግ ግን ኤሲ ስለሆነ ኤሲውን ነው የምናየው ማለት ነው ስለዚህ ይህን ይመስላል ማለት ነው የኤሌክትሪክ ገመድ ከለር በዚህ መልኩ ነው የምንጠቀመው ማለት ዝም ብለን እንደፈለግን አንጠቀምም ማለት ነው አይቲንክ ጊዜ ሆንላችሁ ይመስለኛል ጥያቄ ካላችሁ ደግሞ ያው ኮሜንት ላይ ጻፉልን እሺ አሁን ወደ ምኑ እንሄዳለን ወደ ኤሌክትሪክ ገመድ መጠን ማለት ነው ኤሌክትሪክ ዋይር ኬብል ሳይዝ ነው የምንሄደው ስለዚህ ኤሌክትሪክ ገመድ ውፍረት መሸከም የሚችሉትን የከረንት መጠን ይገልጻል ነው ወፍራም ከሆነ ከፍተኛ ከረንት መሸከም ይችላል ውፍረቱ ደግሞ ካነሰ ደግሞ ምን ይሆናል ዝቅተኛ ይሆናል ስለዚህ የውፍረት መጠናቸውን በሚሊሜትር ስኩዌር ይገለጻል ነው የሚለው ያው ገመድ እንትን የሚባለው ለምሳሌ አንድ አምስት ስንል ሚሊሜትር ስኩር ማለታቸው ነው ኤሪያውን ነው እኛ የምናስበው ማለት ነው ስለዚህ የኤሌክትሪክ ገመድ ወይም ኬብል ከመዳብ ወይም ከአልሙኒየም የተሰራ ሊሆን ይችላል ነው የሚለው ነገር ግን በብዛት የምንጠቀመው መዳብ በመሆኑ የምንያቸው የውፍረትና ከረንት የመሸከም አቅም ስለ መዳብ ይሆናል ማለት ነው ነው የሚለው ልክ ነው ስለዚህ ምንድነው ካልሞኒየም የተመረተው ኤፊሽንሲ ዝቅ ያለ ነው ማለት ይሄ ከረንት ኬሪንግ ካፓሲቲው ከመዳቡ በጣም ያነሰ ነው ማለት ነው ስለዚህ በእሱ ምክንያት የምንጠቀመው የትኝ ይሆናል ማለት ነው እንትኑ ይሆናል ማለት ነው መዳቡ ይሆናል ወይም ደግሞ ኮፐሩ ይሆናል ማለት ነው ስለዚህ ስታንዳርዳቸው ይህን ይመስላል እዚህ ጋር የምታዩት ይህን ስታንዳርድ ነው የሚመስለው ይህን ስታንዳርድ ይመስላል ማለት ነው እንደምታዩት ምክንያቱም ይው በሚሊሜትር ስኩዌር ነው የሚገለጸው ስለዚህ 0ሰ5ት አለ 0ሰ5ት የምንለው ባይዘወይ ትንሽ ቤቶች ላይ ነጩ ገመድ ማለት ነው ነጩ ገመድ ዝም ብሎ በተንጠልጣ ማብሪያ ማጥፊያ አድርገን የምንጠቀመው በጣም ትንንሽ ቤቶች ላይ የምንጠቀመው ነው ብዙ ጊዜ ለቤል እንጠቀመዋለን ግን አንዳንድ ቤቶች ላይ ለመብራት እንጠቀመዋለን ማለት ስለዚህ 0 75 ይላል ይሄ ስታንዳርድ ነው ለምሳሌ እኔ ስለፈለግኩ ባለ ሚሊ ሚሜ ስኩር ብዬ መግዛት አልችልም ማለት ነው ውጭ ስለሆነ ማለት ነው ገብቷቸዋል። ስለዚህ 25 ባ4 ባ ሚሜ ባ 25 ባለ አምስት ባለ 50 ባለ 70 ባለ 95 ባለ እያለ ይቀጥላል ማለት ነው በዚህ በፈለግ ነው ልክ እንደ ሎዳችን መጠን ሎዳችን አንስተኛ ከሆነ ይሄን እንጠቀማለን ከፍተኛ እየጨመረ ሲሄድ ደግሞ በዚሁ ልክ እንጨምራለን ማለት ነው ለምሳሌ እንበልና ያመጣ ነው የከረንት መጠን ካልኩሌት አድርገን አምስት ቢመጣልን ወደ ምን ይባል ስለሌለ ወደ ስድስት ሰባት ወር ስምንት ቢመጣልን ደግሞ ወደ አስር እናጠጋግዋለን ማለት ነው ሎዳችን ወይ ደግሞ እቃው የሚፈልገው የከረንት መጠን በዚህ እንትን ቢመጣ እኛ ራውንድ ኦፍ ወደሚቀጥለው ስታንዳርድ ማለት ነው ስለዚህ ከነዚህ ውጭ ለምሳሌ ባለ ሶስት የሚባል የለም ባለ አምስት ባለ ሰባት ባለ ስምንት የሚባል የለም ባለ ዘጠኝ የሚባል የለም በዚህ መልኩ ነው ማለት ነው ይሄ ስታንዳርድ ነው ስለዚህ አንድ ሙያተኛ ግዴታ ምን ማድረግ አለበት ማለት ነው ይህን ማወቅ መቻል አለበት ማለት ነው ይህን አውቁ ክላይንቱ ሲያዘው በሚፈልገው ልክ ማቅረብ አለበት እንትን መረጃ መስጠት መቻል አለበት ማለት ነው ስለዚህ ይህን ይመስላል ማለት ነው ገመድ ሳይዞች ይህን ይመስላል ማለት ነው ለምሳሌ ብዙ ጊዜ 0 ሰበት 5 የምንጠቀመው ሞተር ኮንትሮል ሲስተም ላይ አንዳንድ ቦታ እንጠቀመዋለን ቢውልዲንግ ላይ ግን ለትንንሽ ቤቶች ላይ እንደ ቤል እንጠቀመዋለን ነገር ግን ምናልባት ትልልቅ ህንፃዎች ላይ በምንገነባ ጊዜ አንድ ነጥብ አምስት ብንጠቀም ማለት ነው ስታንዳርዱ ግን ዜሮ ሰ ነው ለቤል አንድ ነጥ አምስት ለላይት ነው ነገር ግን ሴፍቲ ፋክተርን ኮንሲደር በማድረግ ወይ ደግሞ አንድ ህንፃ ሲገነባ ረጅም ጊዜ ይቆያል ተብሎ ስለሚታሰብ ትልልቅ ህንፃዎች ላይ አንድ ነጥ አምስትን ለላይት ከመጠቀም ሁለት ነጥ አምስት እንጠቀማለን ማለት ነው ስለዚህ ባህል ደግሞ ብዙ ጊዜ ያው ለምናምን ነገር ግን ምንድን ነው አንድ ሰው በዚህ መልኩ አይደለም መሸምደድ ያለበት ምንድነው ካልኩሌት አድርጎ ቀጣይ ሴሌክሽን ላይ ዋየርና ብሬከር ሴሌክሽን ላይ ስንገባ በካልኩሌሽን ነው የሚሰራው እንዴት እንደምንሰራ እና ማለት ነው እዚጋ በተለምዶ ነው እዚህ የማነግራቸው እንጂ ምንም ይህ መሸምደድ የትኛውም ሎድ ቢሰጣችሁ በሎዱ መሰረት ካልኩሌት አድርጋችሁ ገመድ ሳይዝ እና ብሬከር መጠን ሴሌክት ማድረግ ትችላላችሁ ማለት ነው እሺ ስለዚህ ኤሌክትሪክ ኬብል መጠን ነው የሚለው ይሄ ኬብል ሲሆን ነው ይሄኛው ስለ ዋየር ነው የምናወረው በነገራችን ላይ ሳይዙ አንድ አይነት ነው ምን ጊዜም እንደገና ደግሞ አንድ ጥቅል ወይ ደግሞ ዋን ሮል የምንለው ኤሌክትሪክ እንትን ዋየር በእንትን ርዝመቱ መቶ ሜትር ነው ማለት ነው እሺ እዚ ጋ ስንመጣ ደግሞ ኬብል ነው ኬብል በሚሆንበት ጊዜ ደግሞ ምንድን ነው ዙም ላርገውና ኬብል በሚሆኑ ጊዜ ደግሞ እንደምታዩት ነው ኬብል ከሆነ ው ሁለት በአንድ ነጥብ አምስት ሶስት በአንድ ነጥብ አምስት ሁለት በሁለት ነጥብ አምስት ሶስት በሁለት ነጥብ አምስት አራት በሁለት ነጥብ አምስት እያለ በዚህ መልኩ ነው የሚቀጥለው ማለት ነው ያ ማለትን ማለት ነው ይሄኛው የመጀመሪያው ነምበር ኦፍ ዋይረስ ኢን ኤ ሲንግል ኬብል ማለት ነው በዛ ኬብል ውስጥ ያሉት ይሄው እዚህ ጋር እንደምታዩት ይሄ ለምሳሌ ያው ስንት እንትን ዋየር ነው ያለው ነምበር ኦፍ ዋይረስ ስንት ዋይር ነው ያለው አንድ ሁለት ሶስት አራት አለው ማለት ነው ስለዚህ አራት አለው ማለት ነው ይሄኛው ግን ሳይዙ ነው ለምሳሌ ሆኑ ይሄ አሁን ባለ ስድስት ቢሆን

ይሄኛው ደግሞ ዩኒቱ ነው መለኪያው ነው ይሄኛው ደግሞ ብዛቱ ማለት ነው ስለዚህ ያ ማለት ነው ለምሳሌ ሁለት በአንድ ነጥብ አምስት ስንል ምንድነው ፌዝና ኒውትራል ብቻ ነው የምንፈልገው ማለት ነው ፕሮቴክቲቭ መርዝ የለውም ማለት ነው እዚህ ጋር ደግሞ ሶስት ሲሆን ፎር ኤግዛምፕል ፌዝ ኒውትራልና ና ግራውንድ ወይም ደግሞ ፕሮቴክቲቭ አርዝ የምንጠቀም ከሆነ ባለሱ ሶስት ያለውን ገዛለን ማለት ነው ሳይዙ ደግሞ ሁለት ነጥብ አምስት የሚሆን ከሆነ እያሳደግ ነው ሄዳለን ማለት ነው ስለዚህ ምን ይሆናል ማለት ነው በዚህ መልኩ ይገለጻል ማለት ነው ወደዚህ ስንመጣ ደግሞ እዚህ ጋር ምናልባት ለተወሰናችሁት ፋሚላር ሊሆን እንትን ፋሚላር ሳይሆን እንትን ያልተለመደ የሚሆነው ይሄ ነው ስለዚህ ሌሎቹ ብዙ በብዛት ፋሚላር ሊሆኑ ይችላሉ ና ይሄ ምንድን ነው አራት በ16 ሚሜ ስኩር ፕላስ አንድ በ6 ሚሜ ስኩር ነው የሚለው ና ያ ማለት ማለት ነው አራት በ16 ሚሜ ስኩር ማለት ፎር ኤግዛምፕል ይሄ 16 የሆነ ሳይዝ 16 ሚሜ ሜትር ስኩር የሆነ እንትን ኬብል ነው ግን በውስጡ ስንት ባለው ማለት ነው ባል አራት ነው ማለት ነው ስለዚህ ፎር ኤግዛምፕል ይሄ ለነ ፌዙ ለኒውትራል የምንጠቀመው ሲሆን ነገር ግን ለግራውንዱ ለብቻ መጠቀም ከፈለግን ወይ ደግሞ ገመድ ለመቆጠብ ምንድን ነው የሚለው ህጉ ከስድስትን ማነስ የለበትም እንጂ ነገር ግን ለቤቱ ዝርጋታ ነው ከወፍራሙ ገመድ ግማሽ ማለት ነው ሀፍ ከሀፍ ማነስ የለበትም ነው የሚለው እንጂ ከዛ በላይ መሆን አለበት አይልም እና ምንድነው የዚህ ሀፍ ኦልሞስት 16 ነው ስምንት አካባቢ ነው የሚሆነው ስለዚህ ሚኒሞስ ከስድስት መጠቀም ስለምንችል አስር ማድረግ እንችላለን አክቸዋል አስራስድስት ማድረግ እንችላለን ግን ገመድ ሳይዙን በጨመር ነው ቁጥር ዋጋ ኮስቱ እየጨመረ ነው የሚሄደው ስለዚህ ችፕላስ የምንላት ይችን ፕሮቴክቲቭ ርዟ ለብቻ ወይም ደግሞ ለብቻ ነው የተጠቀምናት ማለት ነው ለብቻ ነው የተጠቀምናት ማለት ነው ሌላ ነገር አይደለም ፎር ኤግዛምፕል እዚህ ጋር 5 በ ሚሊ ሚሜ ስኩዌር ፕላስ አንድ በ16 ሚሜ ስኩዌር ይላል አምስት ነው አራት ነው ስለዚህ ይሄ ምን ማለት ነው ይሄ ፌዝ እና ኒውትራል ማለት ነው እቺ ደግሞ ለብቻ ምንዋን ተጠቀምኳት ማለት ነው ፕሮቴክቲቭ እርዟ ደግሞ ባለ 16 ግማሽ ኦልሞስት ሀፍ ስናደረገው 13 ነጥብ ሳምቲንግ ኖ ሳምቲንግ ነው አካባቢ ይመጣል ስለዚህ ወደ 16 ራውንድ አደረግ በዚህ ሆነ ማለት ነው እና ስለዚህ ይህን ይመስላል ማለት ነው ሌሎችም አሉ በነገራችን ላይ የተወሰኑት ናቸው እዚህ ጋር ሊስት ተደረጉት ስለዚህ ኤሌክትሪክ ወይም ኬብል ኦር የሚባለው ኤሌክትሪክ ኬብል ኦር ዋይር ሳይዝ የምንለው ይህን ይመስላል ማለት ነው ይህን ነው ስለዚህ በዚህ መልኩ አንደርስታንድ ልታረጉት ይገባል ማለት ነው እሺ ስለዚህ እዚህ ጋር ሁን የምታዩት ነው በመቀጠል ደግሞ ወደሚቀጥለው ቻፕተር እናልፋለን ማለት ነው እሺ የብሬከር እና የፊውዝ መጠን ነው የሚለው ስለዚህ አሁን ዋየር ካየን የብሬከር ና የፊውዝ መጠን ደግሞ ምን ይመስላል የሚለውን ነገር እናያለን ማለት ነው ስለዚህ እዚ ጋር እንደምታዩት እነዚህ ፊውዞች ናቸው ወይ ጋር እነዚህ ፊውዞች ናቸው ይሄ ለትንሽ ፓወር ላላቸው ወይ ደግሞ ትንሽ ኤሌክትሪክ ካረንት ለሚፈልጉት ነው የምንጠቀመው እንደ ኤሌክትሮኒክስ ላሉ ነው የምንጠቀመው ነው ይሄ ደግሞ ለትልልቅ ለምሳሌ 125 አምፔር ነው የሚለው ትልልቆች ላይ እንጠቀመዋለን ማለት ነው ይሄ ደግሞ ሰርኪት ብሬከራችን ነው ማለት ነው ስለዚህ ሰርኪት ብሬከር ኦር ፊውዝ ኢዝ ኤሌክትሪካል ሴፍቲ ዲቫይስ ዲዛይንድ ቱ ፕሮቴክት አን ኤሌክትሪካል ሰርኪት ፍሮም ዳሜጅ ኬስድ ባይ ኦቨር ኦቨርሎድ ኦር ሾርት ሰርኪት ነው ስለዚህ ሾርት ሰርኪት በሚፈጠር ጊዜ ኦቨርሎድ በሚኖር ጊዜ ወይም ደግሞ ሉሊዎች ፕሮብለሞች ሀፕን በሚያደረጉ ጊዜ ብሬከራችን ትሪፕ ያደረጋል ወይም ደግሞ ይመልሳል ማለት ነው በመመለስ ሰርኪዩታችን ከአደጋ ይከላከልልናል ማለት ነው ፊውዝ ደግሞ ራሱን ዳሜጅ በማድረግ ወይም ደግሞ በመቃጠል በዚህ መልኩ እንትንልናል ማለት ነው የሁለቱም ስታንዳርድ ወይም ደግሞ ከረንት ሬቲንጋቸው በአምፔር ወይም ደግሞ በኤ ነው የሚወከለው ማለት ነው ስለዚህ ሁለቱም ተመሳሳይ ስታንዳርድ ነው ያላቸው ፎር ኤግዛምፕል ይሄ ምንድን ነው ስድስት የሚጀምረው ከስንት ነው ከስድስት አስር አስራስድስት ሀያ ሀያ አምስት እዚጋ 3235 ይላል 32ቱ ደግሞ በእኛ ሀገር እንደ ስታንዳርድ ስለተቀመጠ እንጂ ኢንተርናሽናሊ ስታንዳርድ አደለም ስለዚህ 35 ነው ከውጭ የሚመጡ ብሬከሮች ከሆነ በዚህ በ32ቱ አይገኝም ማለት ነው ስለዚህ 3235 50638264 እያለ ይቀጥላል ማለት ነው ስለዚህ በምንፈልገው ሎድ መሰረት ይህን ነገር እንትንላል እንገዛለን ማለት ነው ፎር ኤግዛምፕል እዚህ ላይ አሁን ባለሰባት ሰባት ብንፈልግ ባለ አስራ አንድ ባለ አስራ ሁለት ብንፈልግ አናገኝ ስለዚህ እነዚህን ስታንዳርዶች አንድ ሙያተኛ ግዴታ ማወቅ መቻል አለበት ማለት ነው ምክንያቱም ሳያቅ እሱ ክላይንት በሚጠይቀው ጊዜ ወይ ደግሞ ከስተመር ባለስንት ልግዛ ብሎ በሚጠይቀው ጊዜ ካላወቀው ለማዘዝ ቃ ይቸገዳል ማለት ነው እና እነዚህን ስታንዳርዶችን ማውቁ በጣም ወሳኝ ነው ማለት ነው እሺ ቀጣይ ሀመር ውሃ ላይ የኤሌክትሪክ ኮንዱት መጠን ነው የሚለው የኤሌክትሪክ ኮንዱት መጠኖች በጣም ብዙ አይነት ኮንዱዊቶች ነው ያሉ ግን በብዛት ኮመንሊ የምንጠቀማቸውን አይነት ነገሮች ነው የምናየው ስለዚህ የኤሌክትሪክ ኮንዱት መጠን ወይ ደግሞ ኤሌክትሪካል ኮንዱዊት ሳይዝስ ነው የሚለው ኮንዱዊቶች እንግዲህ ኮንዱዊት ማለት በመጀመሪያ ኤሌክትሪካል ኬብል ሊሆን ይችላል ሞሮፍ ዋይሮችን ዋይር እና ወይም ኬብሎችን ለተጨማሪ ሜካኒካል ሴፍቲ ወይ ደግሞ ሜካኒካል ዳሜጅ እንዳይደርስባቸው በዚህ ውስጥ በማሳለፍ የምናደረግበት እንትን ነው ማለት ነው ሜካኒዝም ነው ማለት ነው ስለዚህ ለምሳሌ ክፍት ነው እንደንት ሳይዛቸውም የተለያዩ ናቸው ወፍራም አለ ቀጭን አለ ስለዚህ በማሳለፍ የምንጠቀመው ይሆናል ማለት ነው እነዚህ ሪጅዶች አሉ እዚህ ጋር እነዚህ ደግሞ ፍሌክሲብል አሉ በዚህ መልኩ እንትንላለ ማለት ነው ያው ኮንዱት እንደሚታወቀው ካምቢ ሜታሊክ ሊሆን ይችላል ፕላስቲክ ሊሆን ይችላል ስለዚህ ፕላስቲክ የምንለው ኮመን የተለመደ ነው ማለት ነው ሜታሊክ የነበረው የድሮ ቴክኖሎጂ ነው አሁን ላይ ፋይር ሲስተም አንዳንድ ቦታዎች ላይ ነው የምንጠቀም ምክንያቱም ይህን ከተጠቀም ቀድሞ ዳሜጅ ስለሚሆንብን ማለት ነው እንጂ በብዛት እነዚህ ነገሮች አንጠቀምም የታሊክ ማለት ነው አሁን ፕላስቲክ ነው ይሄ አይዝግ ምን አይልም ምንም አይነት ጉዳት ሳይደርስበት ለረጅም ጊዜ አገልግሎት ላይ ስለሚውል በጣም ተመራጭ ነው ማለት ነው እሺ ስለዚህ ኮንዲቶች በዋናነት በሁለት ይከፈላሉ ነው የሚለው የብረት ኮንዲት ያ እና ፕላስቲክ ኮንዲት ነው ፕላስቲክ ኮንዲቶች በጣም አስፈላጊ ናቸው ስለዚህ ፕላስቲክ ኮንዲቶችን በብዛት እንጠቀማለን ማለት ነው እንደገና የፕላስቲክ ኮንዱት አሁን በዋናነት ማርኬቱ ላይ ያለው እሱ ነው እንደነገርኳቸው ነገር ግን ምንድነው ነው የተለያየ አይነት መሆኑን ማወቅ ይኖርብናል ማለት ነው ስለዚህ ደረቅ ፒቪሲ ኮንዲዊት ይላል ወይ ደግሞ ሪጂድ ፒቪሲ ኮንዲዊት ነው ታጣፊ ወይ ደግሞ ተጠቅላይ ፒቪሲ ኮንዱት ታጣ እንትን በቀላሉ የሚታጠፍ ወይ ደግሞ ፍሌክሲብል የሆነ ፍሌክሲብል ፒቪሲ ኮንዱት ነው ከፊል ታጣፊ ወይም ደግሞ ሰሚ ፍሌክሲብል ፒቪሲ ኮንዱት ነው ሰሚ ፍሌክሲብል በመባል በሶስት ይከፈላሉ ማለት ነው በሶስት ይከፈላሉ ማለት ነው ለምሳሌ ደረቅ ፒቪሲ ኮንዱት የምንለው ምንድን ነው ጀስት አርማታ በሚሞላ ጊዜ ለምሳሌ ፍሌክሲብል ብንጠቀም ይጨፈለቅብናል እና በኋላ ደግሞ ዋይር ገመድ ለመሳብ ስንፈልግ ስለሚጨፈለቅ መሳብ አንችልም ማለት ነው እና ኢቨን መጀመሪያ ሰበን እኳና ከዛ በኋላ ቢሞላ ምንድ የሚሆነው ይጨፈለቅና ከፍተኛ ሙቀት ይኖረዋል በተለያየ ምክንያት ገመዱ በተፈለገው መልኩ እንትን አይሆንም ማለት ነው የማስተላለፍ አቅሙ ይቀንሳል ለአደጋም ሊያጋጥልጥን ይችላል ማለት ነው ስለዚህ እነዚህ ፍሌክሲብል ኮንዲቶች ናቸው በዚህ መልኩ ቤንድ ይደረጋል እንደምታዩት በእሳት እያሞቅን በዚህ መልኩ ቤንድ በማድረግ በምንፈልገው ልክ ልንጠቀም እንችላለን ማለት ነው ሌላ ሀገር ላይ እንደዚህ ኮፕላር የምንባሉ መገጣጠሚያዎች እንዲ ክሮስ ቲ ምናምን የሚባሉ ኤልቦ ምናምን የሚባሉ አሉ ልክ እንደ ቧንቧ ንትን ነገር ግን እኛ አይነት ነገሮች የሉን ቤንድ በማድረግ ሲያጥረን ደግሞ አንደኛውን አስፍተን አንደኛው ውስጥ በመክተት እያራዘመን የምንጠቀመው ይሆናል ማለት ነው ስለዚህ ይሄ በስታንዳርድ ደረጃ አንዱ ከዚህ እስከዚህ ያለው ርዝመቱ ምስንት ነው ማለት ነው ሶስት ሜትር ነው ማለት ነው ሶስት ሜትር ነው ማለት ነው ስለዚህ በዚህ መልኩ እንደዚህ ቤንድ እያደረግንም ልንጠቀመው እንችላለን ማለት ነው ቀጣዩ ምንድነ ታጣፊ ፒቪሲ ኮንዱት ወይ ደግሞ ፍሌክሲብል ፒቪሲ ኮንዱት የምንለው ነው ይሄ ደግሞ እንደምታዩት ነው ሆነ እዚጋ ለምሳሌ እዚጋ የምታያቸው ያሁን ጉሮሮ ኮንዱት የምንለው ነው እንግዲህ ትሬድን የሞ ይሄ እንደፈለግን ፍሌክሲብል የሆነ ነው እዚህ ጋር አለ እንደገና ደግሞ ልክ በሪጂዱ አይነቱ ነው ግን በቀላሉ የሚተጣጠፍ ነው እነዚህ ተጠቅላዮች በብዛት ሀምሳ ሜትር ላይ ነው የሚገኙት ነገር ግን ይሄኛው ደግሞ እንደ ሪጂዱ ሶስት ሜትር ይሆናል ማለት ነው የአንዷ የሲንግል ሲንግል ረዝመቷ ነው ሜትር ነች ማለት ነው እሺ ከፊል ታጣፊ የምንለው ምንም ከእንትኑ የተለየ አይደለም ግን ምንድን ነው? በሪጅድ እና በፍሌክሲብል መካከል ያለው በተወሰነ ደረጃ እንትን ለመታጠፍ ቤንድ ማድረግ የሚችል ነገር ግን ደዛኛውም በጣም ፍሌክስብልም ያልሆነ ሪጅድም ያልሆነ ማለት ነው በፎቶ ሲታይ ያው ተመሳሳይ ነው እንትናቸው ነገር ግን ማቴሪያሉ በእጅ ሲያዝ በቀላሉ ቤንድ የሚያደረግ ነው ማለት ነው ስለዚህ ደግሞ ሶስት ሜትር ነው ነው የሚለው እንደ ማንኛውም ሶስት ሜትር ነው ማለት ነው የኮንዱ ትፍረት በዲያሜትር ነው እንትን የሚለካው ስለዚህ በዲያሜትር ዲያሜትር ማለት ነው ስለዚህ በብዛት አሁን ማርኬቱ ላይ የሚገኙት 13 ሚሜ 16 ሚሜ 19 ሚሜ 25 ሚሜ 29 ወይ 32 ሚሜ እያለ ይቀጥላል ማለት ነው ነገር ግን ከዚህ በላይ ከጨመረ ባለ 50 ምናምን የሚሆን ከሆነ ወደ ፒቪሲ ኮንዱዊት ነው የሚሄደው ማለት ነው ማለት ለሳኒተሪ የምንጠቀመው አይነት ነገር ነው ኤሌክትሪካል ኮንዱዊት መሆኑ ቀርቶ ወደ ሳኒተሪ ፐርፐዝ የምንጠቀመው ይሆናል ማለት ነው ከዚህ በላይ ከሆነ ነገር ግን ትልልቅና ወፋፍራም ኬብሎችን በእነሱ በሰ 9 1010 ምናምን እያል ከዛ በላይ በሆኑት እንጠቀማለን ማለት ነው ስለዚህ ይህን ይመስላል ሳይዛቸው ግን ምንድ ነው በ13 ሚሜ የሚለው ብዙ ጊዜ እንዲሁ ለውጭ ዝርጋታዊ ለአንዳንድ ነገሮች ካልሆነ በስተቀር በጣም ቀጭ ስለሆነ አንጠቀመውም ማለት ነው ለላይት ና ለሶኬት የምንጠቀመው ባለ ሚሊ ሚሜ ነው ባለ 19 ሚሊ ሜትር ደግሞ ትንሽ ሰፋ ስለሚል ለምን እንጠቀመዋለን ማለት ነው እንደ ለምሳሌ ዳታ እንደ ዲሽ ምናምን ያሉትን እንደ ወተር ሂተር ረዘም ያለ ቦታ መሳብ ያለባቸውን ነገሮች በዚህ ብንሰብ ሞር ተመራጭ ይሆናል ማለት ነው ከዛዎች 25 ሚሊ ሜትር እንደ 932 ምናምን ያሉትን እንደ ራይዘር ልንጠቀማቸው እንችላለን ማለት ነው እና ወፋፍራም ኬብሎችን ለመጠቀም ስንፈልግ ደግሞ እያሳደግነው ልንሄድ እንችላለን ማለት ነው እሺ መላይ የዲስትሪቢሽን ቦርድ ወይም የጃክሽን ቦክስ ምንድ ነው የሚለው መጠኖች ነው የሚለው ስለዚህ ዲስትሪቢሽን ቦርድ ጃክሽን ቦክስ ሳይዝስ ነው የሚለው ስለዚህ ዲስትሪቢሽን ቦርድ ወይም ደግሞ ጃክሽን ቦክስ የምንለው ምንድነው ዲስትሪቢሽን ቦርድ የኤሌክትሪክ ከረንትን ለመጨረሻ ሰርኪቶች እንደ ፍላጎታቸው የምናከፋፍልበት ቦታ የምንጠቀመው እቃ ወይ ደግሞ ማቴሪያል ሲሆን በባህሪው ምን ሊሆን ይችላል ካምቢ ፕላስቲክ ኦር ሜታሊክ ሊሆን ይችላል ማለት ነው ፕላስቲክ ኦር ሜታሊክ ሊሆን ይችላል ይሄ እዚህ ውስጥ ነው እንደምታዩት እዚህ ጋር ይሄ ይቀበራልና እዚህ ውስጥ ብሬከሮች ይደረደራሉ ማለት ነው የተለያዩ አይነት አሉ እዚህ ጋር መጠናቸውም በሚይዙት የብሬከር ብዛት የሚገለጽ ሲሆን እነርሱም አዎ በብሬከር እንትናቸው ነው የሚገለጸው ለምሳሌ ባለ አራት ማለት አራት ብሬከር የሚይዝ ማለት ነው ባለ ስድስት ማለት ስድስት ብሬከር የሚይዝ ነው ባለ ስምንት ማለት ስምንት ብሬከር የሚይዝ ነው ፎር ኤግዛምፕል ባለ ሰባት የሚባል ስታንዳርድ የለም። ስለዚህ ስታንዳርዱ ማወቅ የሚጠቅመው ለዚህ ነው ባለ 12 ማለት 12 ብሬከር የሚይዝ ነው ማለት ነው እያለ በ36 እና ከዚህ በላይ ፍሎር ስታንዲንግ የምንላቸው በጣም ትልልቅ ዲስትሪቢሽን ቦርዶችን ወይ ደግሞ ትልልቅ እንትኖችን ያካትታል ማለት ነው ስለዚህ ይህን ይመስላል ማለት ነው የዲስትሪቢሽን ቦርድ ኔክስት ምንድነው ጃክሽን ቦክስ ነው የሚለው ጃክሽን ቦክስ ላይ ደግሞ ሰርኩላር እና ሬክታንጉላር የምንላቸዋሉ ፎር ኤግዛምፕል እዚህ ጋር ጃክሽን ቦክስ ክብ ሰርኩላር ኦር አራት ማዕዘን ወይም ሪክታን በመባል በሁለት ይከፈላሉ ነው የሚለው ክብ ጃክሽን ቦክሶች ደግሞ ባለ 65 ሚሊ ሜትር እና ባለ 85 በመባል በሁለት ይከፈላሉ ነው በዲያሜትራቸው ማለት ነው 65 ሚሊ ሜትር ዲያሜትር እና 85 ሚሊ ሜትር የሚባሉት ነው ፎር ኤግዛምፕል እነዚህ ክብ ናቸው ነገር ግን 65 የምንላቸው ነው ይሄ ደግሞ ትልቅ ነው 85 ነው ይሄኛው ለኮኔክሽን ተጠቅመዋል ለኮኔክሽን ቦክስን ተጠቅመዋል ደግሞ ለፊቲንግ ሶኬትና ስዊቾችን የምንገጥምበት ነው ማለት ነው ይህንን ቀብረውእና እዚህ ላይ ነው የምንገጥመው ስለዚህ የዚህን አይነት ከቀበርን የምንገዘው ምን አይነት ነው ማለት ነው ባለ 6 አይነት ፊቲንግ ነው የምንገዘው ማለት ነው እነዚህ ደግሞ የምታዋቸው ይሄ ለምሳሌ ስድስት በ1ስር የሚባለው ነው እዚህ ጋር ደግሞ ትልልቆች አሉ ማለት ነው ትልልቆች ስድስት ስ ስ ስ ስ አምስት እየተባላ ይቀጥላል እና በምንፈልገው ልክ ከዚህ በታች ከ በ በታች ያሉትን አሁንም ልክ እንደዚህ እንደ 85 አምስቱ ለኮኔክሽን ነው የምንጠቀመው ስድስት በአስሩ ደግሞ ለፊቲንግ ባላራት ማሃዘን ፊቲንግ ኮስ እና ሶኬቶች ስላሉ እሱንም እንገጥም ከሆነ የትኛውን ነው ማለት ነው መቅበር ያለብን ይህን ነው መቅበር የሚኖርብን ማለት ነው ስለዚህ አጠቃላይ ለዛሬ በዚህ ክፍል ለዛሬ ክፍል የነበረን ይህን ይመስላል እንትኑ በቀጣይ ደግሞ አይቲንክ አሁን ከዚህ በኋላ መን ከዚህ በኋላ ሁለት ክፍሎች ይቀራሉ ማለት ነው ስለዚህ እነዚህ ሁለት ክፍሎች በቀጣይ ክላንትናችን ስልጠናችን የምናይ ይሆናል ለዛሬ ይህን ይመስላል ለሌሎች ሸር ማድረግ ላይክ እና ኮሜንት ማድረግ እንዳትረሱ ስለምታበረታቱን ስለምትከታተሉን ከልብ እናመሰግናለን ስለነበረን ቆይታ አመሰግናለሁ መልካም ቀን